በዚህ ሳምንት በጆሲ ኢን ዘ ሃውስ ሾው ለምን እንደ መጠየቅ ወሰንክ? የሚያስፈራ ኢንቫይሮንመንት ውስጥ ነው ያሉት። መስቅልቅል ያለ ባህሪ ማለት ነው። ጎትጉተኝ ነው ያ ሱራኛለ ሆኖ ያልከኛለ። አስተዋጽኦ ነው ገንዘብ እንድርዳ ብለ ነው። ለደቱ ክደቱ ምንም አረጋ አይቻለም። ምርጫ ምንድነው እስቲ? ኢህአዴግ መሆን በነገራችን ላይ ለኔ ኃጢያት አይደለም። ፖለቲካ እንደሌላው ሙያ ሙያ ነው ብለ ተላለ አንተ። ስካውን አልጀመረ ነው ፖለቲካ ስካውን የጥላቻ ጉዳይ። ለደቱ የሚባል የሚባል ሞባይል ስም ባንተ ስም ወጥቶ እንደነበረ ሰምተ ታቃለሽ? አዎ በደም ማኪና ተገስቶልኝ ይሁን ምን ነው አይታወቀም ሲሻገሩ በጫዋቸው ወደ ፖለቲካ የገባው ተገድጄ ነው ትላለ። ምንድነው ያስገደደ ሁኔታ? አገሪቱ ልትፈርስ ነው። በጣም አስቸጋሪ ፖለቲከኛ ነበር የሚሉ አሉ። በዛው ወቅት ብዙም በሳቅ መቀበል አይመስለኝም። ለደቱ አያሌው ባላለሁ እሁድ ጆሲ ኢን ዘ ሃውስ ሾው ላይ እንገናኛለን።